ነቪል እንዴት ነው? እንኳን ደህና መጣ። እንኳን ደህና ቆያችሁኝ። ሰላም ነው ወይ? እግዚአብሔር ይመስገን። የሱዳን ወንድሞቻችን እንዴት ናቸው? ደህና ናችሁ? ነቪል ምንድነው ይዘህ መጣኸው? የዑስማን ሁሴን اسمعنا مره ሚባሉ ግጠኛ ነው። ይሄ ዘፈን በጣም አስቸጋሪ ዘፈን ነው። እኔ ስለማውቀው ነው። ከባድ ዘፈን ነው። እርግጠኛ ከሆንክ ተጫወት። اسمعنا مره مره اسمعنا مره وحدنا عندك عندك بس اسمعنا مره الدنيا تبقى ما فيها مره والكون لا لي لا لي لا لي لا لي بهجة ومسرة حين في عمرنا عمرنا شايفين ممرة حين في عمرنا عمرنا شايفين ممرة وإن قلت لا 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 هم واستمر إن قلنا لشكي ترنا وإن نشكي لك وإن نلقى دنيا دنيا تجمعنا بك ما قلت بتجينا ويحلى المجيكا ما قلت بتجينا يحلى المجيكا وإن ضاع عمرنا عمرنا محسوب عليك عليك اسمعنا مرة مرة اسمعنا مرة እሺ የተመልካች ካርድ እሺ ነቢል ድምጽ በጣም ወፈር ያለ ቅቤ ነው ጥሩ ነው ግን ጥሩ ነው ግን እዛ ቅቤ ያን ቅቤ ስታነጥር ውስጡ ኮሮሪማው ቁንደበርበሬው ምናምኑ የለው ለትውበቱ ማለት ነው ለዛ ቅቤ ቅቤነት ዋና መልክ የሚሆኑት እነዚህ ነቁንዶ በርበሬ ምናምን የመሳሰሉት ነገሮች ድምጽም እንደዚህ እዛ ውስጥ ያሉ ንጥረ ነገሮች ናቸው። ተወጣለ ተወርዳለ ተወፍራለ በጣም ጥሩ አገላለጽ አለ ግን ውበት ላይ ብዙ ብትሰራ የተሻለ ይመስለኛል። ያጫውት ነው ሙዚቃው ተጎዳ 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 ጎዳው ትንሽ ማስተማም ማስዋብ በጣም ኮምፕሊኬትድ ነው። ቅላጼዎቹ በጣም ኃይለኛ ናቸው እዚህ ዘፈን ላይ ያሉትና እንደጠበቅኩት ስላልሆነ ደከም ብሎብኛል ግን ያው ምናልባት አንድ ድል ቢሰጥ በሚል እንጂ ይሄ ሙዚቃ አስቸጋሪ ነው በጣም ላንተ። እሺ ብዙ ጊዜ የሱዳንኛ ዘፈን የሚታወቀው በጣም ቅላጼ ታመጣው ከዛ በተቃራኒ ነው። ምንም ለዛ የለውም ምንም ከለር የለውም ዝም ብሎ እንደወረደ ግጥሙን ብቻ ነው የደረደርከው። ጋሻ በራሞላ እንዳለው በቃ ጀስትን ያው አንተ ጋር ያየሁት ነገር ምንድነው የድምጽ ውፍረት በቃ እሱ ብቻ ነው ጥሩ ነገር እሱም ተፈጥሮ እንጂ አንተ በጥረት ያመጣው ነገር አይደለም። ከዛ በተረፈ እኔ በጣም በጣም ዝቅተኛ ነው ለኔ የተሰማኝ ወጣ ለጨው ሆነ። ስለዚህ እንደዛ እንዳይሆን አጣፍጠና በሚቀጥለው ጊዜ አሁን ያው መቼም እሱም በማየት በተፈጥሮ እንዳለው ነው በተፈጥሮ ጥሩ ያለውን ሁኔታ አንተ አስተካክለ ተመጣለ በሁለት ቀይ ታጅበ በቢጫ ወደ ቤት ትሄዳለህ ማለት ነው። አመሰግናለሁ።